ሰላም ጤና ይስጥልኝ የተወደዳችሁ ውድ የዩቲዩብ ቤተሰቦች በእያላችሁበት ሰላማችሁ ይብዛ እንደተለመደው ለዛሬው ወቅታዊና ጠቃሚ መረጃዎችን ወደናንተ የማደርሳችሁ ይሆናል የመጀመሪያው መረጃ የኢትዮጵያ አየር መንገድ እስከ ማርች 31 የሚቆይ አንድ ሻንጣ በነጻ ኦፈር አውጥቷል የት ነው የታገር ነው የሚለውን ሙሉ መረጃውን ወደናንተ ማድረሳችሁናል ይህ ማለት እንግዲህ 50 የነበረው ኪሎ ወደ 73 ይሄዳል ማለት ነው አንድ ሻንጣ ሲፈቀድ ሌላ መረጃ ወደ ሳውዲ ነው እንግዲህ ሳውዲ 343 ዜጎች ከሳውዲ ወደ አገር ቤት ገብተዋል በችግር የነበሩ ናቸው መረጃውን ማድረሳችሁናል እዛው ሳውዲ ሳንወጣ አሁንም እንግዲህ ሳውዲ መንግስት ከኮሮና ጋር ተያይዞ አዳዲስ ህጎችን አሁንም አውጥቷል ያወጣውን ህጎችንም ኤክስቴንድ አድርጓል አራዝሟል መረጃውን አደርሳችኋለሁ ሌላው ኩዌት መረጃ አለ እስከመጨረሻው ተከታተሉት አጭር ቪዲዮ ነው እሺ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ቶም ቲዩብን ሰብስክራይብ አድርጉ ቶማስ ባላለሁ የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ እንደዚሁም የቢዝነስ ሐሳቦች የሚተላለፉበት የዩቲዩብ ቻናል ነው እሺ በቀጥታ ወደ መረጃዎቹ አቀናለሁ መግቢያ ላይ እንደተከስኩት እንግዲህ ከሳውዲ 343 ዜጎች ወደ አገር ቤት ገብተዋል እንግዲህ እንደ የውጭ ጉዳይ ሚኒስቴር መረጃ መሰረት የካቲት 5 ቀን 2013 343 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ አገራቸው ተመልሰዋል ብሏል የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተውም ለተመላሾቹ አቀባበል አድርገውላቸዋል ብሏል የሚያስደስት ነው በርካቶች እንግዲህ በአሁኑ ሰዓት ወደ አገር ቤት እየገቡ ይገኛሉ ከዚህ በፊትም በተደጋጋሚ ገልጫለሁ በአጠቃላይ እንግዲህ የውጭ ጉዳይ እንደተናገረው ወደ 34000 የሚሆኑ ኢትዮጵያውያን ከሳውዲ ወደ አገር ቤት ይገባሉ ተብሎ ነው የሚጠበቀው ወንዶችም ሴቶችም ህፃናትም እንግዲህ በአጠቃላይ በችግር ላይ ያሉ በእስር ቤትም በተለያዩ ይቃማ ማለላቸው እንግዲህ አጠቃላይ በችግር ላይ ያሉ ወደ አገር ቤት መግባት የሚፈልጉ ወደ 34000 የሚሆኑ ዜጎች ጠቅላላ ይገባሉ ተብሎ ነው የሚጠበቀው እንግዲህ በቅርቡ ወደ 3000 ምናምን የሚሆኑ ኢትዮጵያውያን ገብቷል ወንዶችም ባሁኑ ዙር እንግዲህ በርካቶች የገቡ ይገኛሉ አሁንም በመስሉ ላይ እንደምትመለከቱት እንግዲህ እህቶቻችን እንደዚሁም ልጆቻቸውም ወደ አገር ቤት ገብቷል ያሁኑ እንግዲህ 343 ናቸው ይሄ ነገር እንግዲህ በጣም ቀጣይነት ያለው ነው የሚበረታታ ነው ስለዚህም ሁላችሁም እንግዲህ የሳውዲ ኤምባሲንም እንደዚሁ የውጭ ጉዳይንም አመስገን ይኖርብናል የሳውዲ መንግስትንም ጭምር ማለት ነው በርግጥ በርካቶች ናቸው አሁንም በመጠባበቅ ላይ ያሉት እጅግ በጣም ብዙ ነው ቁጥሩ ነገር ግን እንደ ጅማሮ መልካም ነው እንግዲህ በሳምንት ሁለቴ በሳምንት አንድ ጊዜ በሚባል ደረጃ 300 የሚሆኑ ኢትዮጵያውያን ወደ አገር ቤት እየገቡ ይገኛሉ ማለት ነው በዚህ መሰረት እንግዲህ አሁንም 343 ዜጎች ከሳውዲ ወደ አገር ቤት ገብተዋል ከዚህ ጋር ተያይዞ እንግዲህ መግቢያዬን ተቀስኩት አሁንም ሳውዲ ከኮሮና ጋር በተያያዘ ያወጣችሁን ህግ አራዝማለች እንግዲህ እሁድ የካቲት 7 ቀን ዛሬ ማለት ነው 2013 ጀምሮ የሳውዲ መንግስት እንደዚህ በምግብ ቤቶች በፊልም ቤቶችና በሁሉም የመዝናኛ ቦታዎች እንግዲህ ለተጨማሪ 20 ቀን ዝግ ሆኖ እንዲቀጥሉ ተወስኗል ማለት ነው ስለዚህም ወዴቶም ቤተሰቦች በሳውዲ የኮሮና ቫይረስ እንግዲህ በጣም በመስፋፋት ላይ ይገኛል ሳውዲ ላይ ብቻ አይደለም እኔም በመኖርበት በዩናይትድ አረብ ኤምሬትም እንደዚህ አይነት ህጎች እየተወሰዱ ይገኛሉ ምክንያቱም በጣም ቁጥሩ በማሻቀብ ላይ ስለሚገኝ እናንተም ጥንቃቄ አድርጉ እንደዚህ አይነት ነገሮችን ደግሞ እንደዚህ አይነት ህጎችም እያወጡ ይገኛሉ ስለዚህም ምናልባት በመጠባበቅ ላይ የነበራችሁ ህጉ እንግዲህ ከዚህ በፊት ለአጭር ጊዜ ነበር ያወጡት ስለዚህም ተራዝሟል ማለት ነው ስለዚህ መራዘሙን እያወቃችሁ ቅድመ ጥንቃቄ ማድረግ ይኖርባችኋል እነዛን ጥንቃቄዎች በማድረግ ራሳችሁን እንግዲህ ካላስፈላጊ ቅጣቶች መጠበቅ ትችላላችሁ ማለት ነው እነዛን ህጎችን ተላልፋችሁ የምትገኙ ከሆነ ግን እንደምታውቁት ቅጣቱ ከባድ ስለሆነ ጥንቃቄ አድርጉ ያለው መረጃ ይሄ ነው በሳውዲ እንግዲህ ከዛሬ የካቲት 7 ቀን 2013 ጀምሮ ምግብ ቤቶች ፊልም ቤቶች የመዝናኛ ቦታዎች ለተጨማሪ 20 ቀን ዝግ ሆኖ እንዲቀጥሉ የሳውዲ መንግስት ወስኗል ማለት ነው እንግዲህ ከ20 ቀን በኋላ ምናልባትም ወደ ነበረበት ይመለሳል ወይስ ደግሞ እንግዲህ ከእንደገና ምናልባትም የኮሮናው ነገር ተመሳሳይ ሆኖ ያራዝሙታል የሚለውን እንግዲህ ከሀያ ቀን በኋላ የምናየው ይሆናል አዲስ መረጃ ሲኖር እንደዚህ የመጣው የማደርሳችሁ ይሆናል ማለት ነው ሌላውና ቀጣዩ መረጃ መግቢያ ላይ የጠቀስኩት የኢትዮጵያ አየር መንገድ አንድ ሻንጣ በነፃ ኦፈር አውጥቷል ያ ማለት እንግዲህ ኖርማል የሚፈቀደው 50 ነው ከአንድ ሻንጣ ወይም አንድ ባግ ደግሞ
ሲፈቀድ 23 ወደ 73 ከፍ ይላል ማለት ነው። እንግዲህ እንደዚህ አይነት ኦፈሮች በተለያዩ ጊዜ ኢትዮጵያ የር መንገድ ያወጣል። ይህ ኦፈርም የሚቆየው እስከ ማርች 31 ሆነ ነው ኢትዮጵያ የር መንገድ የተናገረው። ይህ ኦፈር ግን ለሁሉም መዳረሻዎች አይደለም ወይም ደግሞ ለሁሉም ቦታ አይደለም። ይህ ኦፈር በቀጥታ የሚመለከታቸው ቤሩት ለሚገኙ ተጓዦች ነው። ኢትዮጵያን ሊሆን ይችላሉ፣ ሌላም ሀገር ዜጋ ሊሆን ይችላሉ። ስለዚህ ቤሩቶች በዚህ አጋጣሚ እስከ ማርች 31 ድረስ የምትገቡ ወደ ሀገር ቤት ጥሩ እድል አለ ማለት ነው። በዚህ እድል ተጠቀሙበት። 50 ሲደመር 1 ሻንጣ ተፈቅዷል ማለት ነው። ይህ ማለት እስከ 73 ኪሎ ይዛችሁ ማለፍ ትችላላችሁ። ይሄ ደግሞ በጣም በጣም ጥሩ አጋጣሚ ነው። በዚህ አጋጣሚ እንግዲህ በዚህ ወቅት የምትሄዱ አንድ ወር ከምናምን አለ፣ በዚህ ጊዜ ውስጥ የምትሄዱ እንግዲህ በዚህ ኦፈር ተጠቃሚ መሆን ትችላላችሁ ማለት ነው። እንግዲህ እንደ ኢትዮጵያ አየር መንገድ መረጃ መሰረት ውድ ደንበኞቻችን ከቤሩት ወደ አዲስ አበባ በኢትዮጵያ አየር መንገድ ለመብረር ለምትፈልጉ እንግዲህ እስከ ማርች 31 2021 ማለት ነው ትኬት ለምትገዙ ተጨማሪ አንድ ሻንጣ ያለ ክፍያ ማጓጓዝ እንደምትችሉ ስንገልጽሎ በደስታ ነው ይላል። ስለዚህ በዚህ ጊዜ ውስጥ እስከ ማርች 31 የምትሄዱ ምርጥ አጋጣሚ ስለሆነ እንግዲህ ለካርጎ ወጪ ያታወጡ ማለት ነው። እስከ 73 ኪሎ ይዛችሁ ወደ አገር ቤት መሄድ ትችላላችሁ። ኪሎ አለፈብኝ አላለፈብኝ አያሰጋችሁ ማለት ነው። እንግዲህ 23 ኪሎ ተጨማሪ ማለት በጣም በጣም ምርጥ ነገር ነው። እንግዲህ ውድ የተምቱ ቤተሰቦች ለጊዜው ኦፈሩ ያለው ቤሩት ነው። ሌላ ሀገር እንደዚህ ኦፈር ሲመጣ ደግሞ እየመጣው ማድረሳችሁ ይሆናል። እንደዚህ አይነት ኦፈሮች እንግዲህ በተለያዩ ጊዜ አልፎ አልፎ የኢትዮጵያ አየር መንገድ ያወጣል። በአሁኑ ሰዓት ያወጣው እንግዲህ ከቤሩት ወደ አዲስ አበባ ስለሆነ ይሄ ነው ያለው መረጃ። ነገር ግን ሌላ ሀገር እንደዚህ አይነት መረጃ በሚኖርበት ሰዓት እየመጣው ማድረሳችሁ ይሆናል። በዚህ አጋጣሚ ቤሩት እንግዲህ ላሉት ውድ ኢትዮጵያ ቤተሰቦች መረጃውን አድርሱላቸው። እስከ ማርች 31 ባለው ጊዜ ውስጥ መሄድ ወደ አገር ቤት የሚፈልጉ ካሉ አንድ ሻንጣ በነፃ ማሳለፍ ይችላሉ። ኪሎ አለፈብኝ አላለፈብኝ የሚለውን ጭንቀት አያስፈልግም ማለት ነው። ይህ መረጃ ሳይደርሳቸው እንግዲህ እቃ ጥለው የሚሄዱ እቃ ቤታቸው ቀንሰው የሚሄዱ ሊኖሩ ስለሚችሉ ፕሊስ መረጃውን አድርሱላቸው። አንድ ሻንጣ ይፈቀዳል በነፃ ማለት ነው። የት ነው? ቤሩት። ሌላውና ቀጣዩ መረጃ ወደ ኩዌት ነው። ኩዌት እንግዲህ አንዲት እህታችን ወደ ሆስፒታል ትሄድና ቦርሳዋ ይጠፋባታል ወይም ረስታው ትመጣለች። ቦርሳው ከጠፋባት በኋላ እንግዲህ ቀጥታ ራሷን ልታጠፋ ገመድ ገዝታ ነው ወደ ቤት የገባችው፣ በጣም በሚያሳዝን ሁኔታ እንግዲህ። ነገር ግን እንደ ድል ሆኖ የጠፋባት ቦርሳ አንዲት ኢትዮጵያዊት በምስሉ ላይ የምትመለከቷት ማርታ ነው የምትባለው ያንን ቦርሳ ታገኘዋለች። ቦርሳውንም እንዳገኘች እንግዲህ በቀጥታ ወደ ፌስቡክ ላይ ፖስት አድርጓለች፣ ይሄ ቦርሳ የጠፋበት ብላ ማለት ነው። ቦርሳ ውስጥም የነበረው እንግዲህ ወደ 500 የኩዌት ዲናር፣ አይዲ፣ ሌሎችም እንግዲህ ዶክሜንቶች፣ የህክምና ማስረጃዎችም ነበሩ። ነገር ግን ያቺ ልጅ ያንን መልእክት አይታ በቀጥታ ቦርሳ የጠፋባት ልጅ ማለት ነች፣ በቀጥታ ቦርሳውን ካገኘችው ከማርታ ጋር ትነጋገራለች። ማርታም ያንን ቦርሳ ለልጅቷ ሰጥታታለች ማለት ነው። የአንድ ሰው ህይወት እንዳዳነች ነው የምቆጥረው። እንግዲህ ምንድን ነው ያስገረመኝ፣ ቦርሳ ሊጠፋ ይችላል፣ ሊገኝ ይችላል፣ ብዙ ታማኝ ሰዎችም ይኖራሉ፣ መልካም ነው። ነገር ግን አንድ ነገር ማለት የምፈልገው በህይወታችን ብዙ ነገሮች ሊገጥሙን ይችላሉ። አሁን እቺ እህታችን በጣም በችግር ላይ የነበረች ስራ አትሰራም፣ ሰዎች ረድተዋት ነው፣ በህክምና ታማሚ ነች። ነገር ግን ወደ ህክምና ቦታ ስትሄድ 500 የኩዌት ዲናር እንደዚሁም አይዲ ዶክሜንቶቿ በሙሉ ሲጠፉባት ተስፋ ቆርጣ በቃ ወደ ሀገሬ መመለስ አልችልም፣ በቃ ራሴ ላጥፋ ብላ ነው እንግዲህ ገመድ ይዛ የገባቸው። አንደኛ ችግር ሊገጥም ይችላል ውዴቱም ቤተሰቦች። ነገር ግን በህይወታችሁ በፍጹም ሞትን መፍትሄ ማድረግ የለባችሁ። ምናልባት አሁን እቺ ልጅ በሰዓቱ ፖስት ባታደርገው ያንን መረጃ ወይም ነገ ላድርገው ብላ ብትል ወይም ደግሞ ምናልባትም ያንን እቃ መመለስ ባትፈልግና እቃውን ራሷ ጋር ብታስቀር ወይም ደግሞ ብትሰርቅ ማለት አይቻልም፣ ነገር ግን ባትመልስላት በቀናነት እቺ ልጅ ራሷን አጠፋች ማለት ነው። ስለዚህ አንደኛ ለቀናነቷ ለልጅቷ በጣም እውነት በጣም የምትመሰገነች፣ ሁለተኛ ደግሞ እንደዚህ አይነት ችግር ሲገጥመን ተስፋ ቆርጠን ያልሆነ ውሳኔ መወሰን የለብንም ለማለት ነው። ምክንያቱም
ህይወት ቀጣይ ነው። ዛሬ ችግር ላይ ያለ ሰው ሁልጊዜ ችግር ላይ ይኖራል ማለት ነው አይደለም። በርግጥ በሰዓቱ ስሜታዊ የሚያደርጉት ነገሮች፣ የሚያናድዱ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። ግን ፕሊስ ሞትን መፍቴ የሚያደርጉ ሰዎች በጣም ሞኞች ናቸው ብዬ ነው ማስበው። ስለዚህ በፍጹም ስሜቱ ከባድ ነው፣ ችግር ነው። ነገር ግን ማንም ሰው መሻገር ይችላል። ሁልጊዜ እንደዚህ አይነት መፍቴዎችን አትሰዱ። ሌላው እንግዲህ እንደዚህ አይነት ቀና ሰዎችንም ያብዛልን ነው ማለት። ምክንያቱም በዚህ ልጅ ቀናነት ያንድ ሰው ህይወት ተርፏል ብዬ ነው ማምነው። ስለዚህ እባካችሁ እንደዚህ አይነት ንብረቶችን የተለያዩ ነገሮችን ስናገኝ በዛ ሰው የሳይድ ያለውን ችግር አናቅም። ያን ነገር መውሰዳችንን ብቻ ወይም አለመመለሳችንን ብቻ ነው የምናየው። ነገር ግን ሌላ ሰው ላይ የሚያመጣው ብዙ ነገሮች ስለሚኖሩ እንደዚህ አይነት ሲገኝ በቀናነት መመለስ ይልመድብን። ውዴቶቹ ቤተሰቦች እንግዲህ ዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንደተለመደው ለሌሎችም ሼር አድርጉላቸው። ላይክ እያደረጋችሁት ውጡ። አመሰግናለሁ።